በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ይስራ ወሰው ለሚያዝያ በዛቲ ዕለት ኮነ ሰማዕተ ቅዱስ ወክቡር ፍቂጦር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 27 በዚች ቀን የከበረ ቅዱስ ፍቂጦር በሰማዕትነት አረፈ። ለዚህም ቅዱስ የአባቱ ስም ህርማኖስ ነው። እርሱም ለዲዮቅልጥያኖስ የአማካሪዎቹና የሰራዊት አለቃ ነው። ስለ አምልኮ ጣዖት ስራ ምክሩና ንግግር ሁሉ ከእርሱ ጋር ነበር። የእናቱም ስም ማርታ ይባላል። በክርስትናዋ የጸናች ብጽዕት ናት። ቅዱስ ፍቂጦርም ባደገ ጊዜ አባቱ ወደ ንጉሥ አቀረበው። ንጉሡም በመንግስቱ ውስጥ ሶስተኛ ማዕረግ አድርጎ ሾመው። በዚያን ጊዜ እድሜው 20 ዓመት ነበረ። እርሱም የዚህን ዓለም ክብር ናቀ። ስጋ ይበላም ወይን አይጠጣም። ዘወትም ይጾማል። ጸሎቱንም ባለማቋረጥ በቀንና በሌሊት ይጸልያል። በክብር ባለቤት ክርስቶስ በክርስቶስ ስም የታሰሩትን ይጎበኛቸዋል። ለድሆችና ለምስኪኖችም ይመጸውታል። የቅዱሳን ቀዝሞስና ድሚያኖስ እናት ቅድስት ቴዎዳዳን በገደሏት ጊዜ ንጉሡን ስለ መፍራት ሊቀብራት ማንም አልደፈረም። ይህ ቅዱስ ፍቂጦርም መጥቶ ስጋዋን ወሰደ። ከንጉሡም ስለሚመጣው ቅጣት ሳይፈራ ቀበራት። ጣዖት ስለማምለኩ አባቱን ዘወትር የሚገስጸውና ብዙ ጊዜም የሚመክረው ሆነ። አባቱም ወደ ንጉሥ ከሰሰው እንጂ አልሰማውም። ተከሶም ወደ ንጉሥ ባቀረቡት ጊዜ አማልክት ያልሆኑ ርኩሳን ጣዖታትን ለሚያመልክ ሰነፍ ዝንጉ ልብ የለሽ ለሆነ ንጉሥ አላገለግልም። ከዛሬ ጀምሮ ለሕያው ንጉሥ ክርስቶስ እገዛለሁ፣ የሰጠኸኝንም ገንዘብህን ንሳ ብሎ ከፊቱ ትጥቁን ፈቶ ጣለለት። አባቱ ህርማኖስም ወደ እስክንድሪያ እንዲልከውና በሄርሜኔዎስ መኮንን ዘንድ በዚያ ፍቂጦር እንዲቀጣ ንጉሡን መከረው። በዚያን ጊዜም ከአደባባይ አወጡት። እናቱን በብዙ ልቅሶ ልትሸኘው መጣች። እርሱም ሲመግባቸው ስለነበሩ የታሰሩ ምእመናን፣ ስለ ድሆችና ምስኪኖች፣ ስለ ሙት ልጆችና ስለ ባልቴቶች የሚሽቱን በመስጠት እንድትጎበኛቸው አዘዛት። ከዚያም አፉን ለጉመው ወሰዱት። በእስክንድሪያ አገር ወደ መኮንኑ ሄርሜኔዎስ ዘንድ በደረሰ ጊዜ ታላቅ ስቃይን አሰቃዩት። የእግዚአብሔር መልአክ ወደ ሰማያት አውጥቶ ስለ ክብራቸው ለመናገር የሚያስጨንቁ የብርሃን ማደሪያዎችን አሳይቶ ወደ መኖሪያው መለሰው። መኮንኑም በእሳት ባፈሉት በዝፍት በዲን ደግሞ አሰቃየው። ከዚያም በብረት አልጋ ላይ አስተኝተው ከበታቹ እሳትን አነደዱ። ደግመው ከውሸባ ማንደጃ ውስጥ ጨመሩት። በየአይነቱ በሆነ ስቃይ ማሰቃዩት። የክብር ባለቤት ጌታችንም ያጽናናውና ከስቃዩ ያስታግሰው፣ መልአክንም ልኮ ከቁስሉ ይፈውሰው ነበር። ከዚህም በኋላ ወደ እንዴናው ከተማ ላከው። በዚያም ታላቅ ስቃይን አሰቃዩት። ምላሱን ቆረጡ። በእሳት ያግሏቸውና ችንካሮች በጎኖቹ ውስጥ ጨመሩ። እግዚአብሔር ግን አጽንቶ አስታግሶ ያለ ጉዳት በደህና ያነሳዋል። ከዚህም በኋላ በዚያ በረሃብ እንዲሞት ከዱር ባለ ግንብ ውስጥ አሰሩት። እርሱ ግን መጥረብ የሚያውቅ ስለሆነ ላይዳዎችን በመጥረብና በመሸጥ በየጥቂቱ እየተመገበ የቀረውን ለድሆች እየሰጠ ኖረ። አንድ መኮንንም መጥቶ በዚያ ግንብ አቅራቢያ አደረ። ስለ ቅዱስ ፍቂጦርም እርሱ የንጉሥ የሰራዊት አለቃ የሆነ የህርማኖስ ልጅ እንደሆነ ነገሩት። መኮንንም ወደ እርሱ አቅርቦ ብዙ ሸነገለው። ባልሰማውም ጊዜ ያሰቃዩት ዘንድ አዘዘ። ጅማቶችን መዘዙ፣ አፍንም መቱት። ቁልቁል ሰቅለው በእጆቹ ላይ ከባድ ደንጊያ አንጠለጠሉ። ከዚያም ከሚነድ እሳት ውስጥ ጨመሩት። ሙጫ አዶሮማርና ዘይት አፍልተው በላዩ ደፉበት። በማብሪያም አበራዩት። አፉንም በአሞትና በእሬት አመረሩት። አይኖችንም አወለቁት። ደግሞ ዘቅዝቀው ሰቀሉት። የክብር ባለቤት ጌታችን ኢየሱስ ክርስቶስም ተገልጾለት አጸናው፣ አረጋጋው። ስሮችንና ህዋሶቶችን በቦታቸው መለሰለትና አዳነው። አንዲት 15 ዓመት የሆናት ብላቴና ነበረች። ቅዱስ ፍቂጦርን ሲያሰቃዩት በቤቷ መስኮት ታየው ነበር። መላእክትን በእጆቻቸው አክሊሎችን ይዘው
እነርሱ በቅዱስ ፍቂጦር ራስ ላይ ሲያኖሯቸው አይታ እንዴት እንዳየች ለአሕዛብ ነገረቻቸው። እጅግ ማደነቁ። ከእርሳቸውም ብዙዎች በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት አረፉ። ያችንም ብላቴና በጌታችን አመነች። መኮንኑም ራስዋን በሰይፍ እንዲቆርጥ አዘዘ። የሕይወት አክሊልንም ተቀበለች። ሁለተኛም ያመኑትንም ሁሉ ራሳቸውን እንዲቆርጧቸው አዘዘ። የሕይወትንም አክሊል ተቀበሉ። ከዚህም በኋላ የከበረች የቅዱስ ፍቂጦርን ራስ ይቆርጡ ዘንድ አዘዘ። ተጋድሎውንም ፈጽሞ የሕይወትና የድል አክሊልን ተቀበለ። ምእመናንም ሰዎችም ስጋውን ወስደው በከበሩ ልብሶችን በድር በፍታ ገነዙት። እናቱ ማረታም ከአንጾኪያ እስክትመጣ በንጹሕ ቦታ አኖሩት። በመጣችም ጊዜ ከዚያ ወሰደችው። ውብ ቤተ ክርስቲያንም ሰርታ ስጋውን በውስጧ አኖረች። ከእርሱም ታላላቅ ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለፍቂጦር ተአምራቲሁ ዘአርአየ ድህረ በሰይፍ ተወቅየ ልብሱ ዘወርቅ አመ ተሃድገ በዚየ ያሰርጉ ጣዖታቲሁ ሰወ ልበ ንጉስ ሀለየ ሀበ ህላዊሁ ተመስጠ ሰማየ። ሰላም ለኪ ለፍቂጦር እሙ ማረታ ግህስት ለፍትወተ ዓለም እምህማሙ ለዝ ወልድኪ እንተ ውህዘ ጊዜ ህማሙ አንብኪ ወነቃ ደሙ በእንቲያየ ይቁሙ አመ በፍርሃት ነፍሴየ ትጻሙ። ሰላም ለክሙ ማህበራነ ፍቂጦር በሃይማኖት ወስቱፋን በህማማት አባ ኖባ ወሶሲማ ወስጢፋና ብጽት እንዘት ዚየ ከሩ ስሞ ለክርስቶስ ህይወት ዘተደለውኩሙ ለመሪር ሞት። ሰላም ለሰሪቦትከ ጽዋሃ ሞት በጉርኤ ወለሰኪቦትከ መተተ መቃብር እስከ ትንሣኤ ኢየሱስ ክርስቶስ ስብከተ ፍቂጦር ቀርነ ጽዋኤ ዘተወክፈ በእንቲያከ ስቃዬ ረሲአን ውስተ ጉባኤ ወለ እስጢፋና በሰይፍ ዘተመትረት ለክልኤ። ሰላም ለእስጢፋና እንተ ጻመወት በህቁ ለፍቂጦር ሰማይት ተላዊተ አሰሩ ወጽድቁ እለ ኮነንዋ ሀራ እስከ እምፍርሃት ወድቁ በጉንደ በቀልት ዘአስተላጸቁ ማይፈደ ስጋሃ ለክልኤ ሰጠቁ። በዚህ ዕለት ተከብረው ተቀድሰው ታስበው የሚውሉ ቅዱሳን ጻድቃን ሰማዕታት በረከታቸው ሀብተ ረድኤታቸው ከሁላችን ከሕዝበ ክርስቲያን ሁሉ ጥንቀት ጋር ይኑር ለዘላለሙ አሜን። ዛቅረብኩ ማህሌተ አዘችሬ አይላፈ ምለተ ጸምድከ ዘልፈ ለላነብ ተወከፍ ዘንዴቲ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለቱ ክፈ ምላቡ ብላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባሩኩ ባሩኮ ጓይ ዛቲ መካን እስከ አረጋዊ ሊህ ቆምኑ ስጻ እንደዛ ጻፈ በክርስቶስ ወለዛ ጻፈ እንዘይ ደረስ ዛንወ ወለዛ ተርጎመ በልሳን ሐዲስ ወለዛ ሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራጭ ተኩሉም ባይሰ ሆራይ ማረን ኢየሱስ ክርስቶስ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ በደላችንም ይቅር በለን እኛንም የበደሉንን ይቅር እንደምንል። አቤት ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋናም ለዘላለም አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ። ያሸናፊ እግዚአብሔር እናት ሆይ ላንቺ ሰላምታ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተስርይልን ዘንድ አሜን።